እንደኔ እንደኔ በትወና ግሩም ኤርሚያስ ከዊል ስሚዝ ይሻላል። ሰላም ሰላም። ስም ማን አልከኝ? እስጢፋኖስ። ዛሬ ምንድን ነው ወደዚህ ይዞ መጣ? ዶክተር፣ እኔ ትንሽ አፍራለሁ። ይኸውልህ እስጢፋኖስ፣ የሆነ ነገር ንገር። ያመመህን ነገር ማናገርን ከሆነ እኛ ልረዳ አልችልም። ሲጀመር እዚህ ምንም ያሳፍር ነገር የለም። ግልጽ ሆነ የሚያምህን ነገር መናገር አለ። ምንም ነገር እንዳያሳፍር ከፍቅርዬ ጋር አልጋ ላይ ትንሽ ያስቸግረኛል። ያስቸግራል? ስንፈተ ወሲብ። ይሄ ስንፈተ ወሲብ እኮ ነው። ታዲያ ምንም ችግር የለም። ይሄ መሻል የሚችል ነገር ነው። እንዳታፍር። ምንም ያሳፍር ነገር የለም። ይኸውልህ ብዙ ወንዶች ላይ የሚያጋጥም ነገር ነው። ወንዶች ላይ ብቻ አይደለም፣ ሴቶች ላይ የሚያጋጥም። ስለዚህ ብዙ ያሳፍር ነገር የለው። የሚስተካከል ነገር ነው። ዶክተር፣ ይሄ ነገር ግን መዳን ይችላል። ማለቴ የመጣው እኮ ሐኪም ቤት ነው አይደለም እንዴ? ምን ነው ታዲያ? ምን ማለት ነው ታዲያ? እኛ ያላችሁ ማለት ፈጣሪ ነን እኛ ምናደርግ? እኛ እኮ ከፈጣሪ በታች ምን ሰራ ሰዎች ነው። እንዴት ነው አንተ የተፈጠርክበትን መንገድ እኛ ልንለውጠው የምንችለው? እና መዳን አይችልም አትድንም መቼም ራስ ኦፍኮርስ መቀየር እንችላለን፣ መዳን ትችላለህ። ግን ታማሚ ላይ እንደዚህ መቀለር አግባብ ማለት ሙያዬ እንዴት መስራት እንዳለብኝ እየነገርክ ኧረ እኔ እንደዛ አላልኩ ነው እንጂ እንደዛ እያለኝ እኮ ነው ያለው ታውቃለህ አይደል ግን አብዛኛው ሰው የሚሞተው በህክምና ስህተት ነው እክን ፋርጊ ባናትሽ ሱሱኖኛል ጣራንሽ ቲሪንጎ ነው ከንፈርሽ አረ እሱን ጨርስላለሁ። ይህ ፊት ግን የሆነ ክፍለ ከተማ አውቀዋለሁ። ይህን ማተለሽ ነበረ። የምሬ ነው። የሆነ ክፍለ ከተማ ማ ቀብድ በልተሽበታል። ሄሎ፣ ደምን ነው የምጠጣው። ደሞ ፋሶ ቤታችን ደም ደም ያረውት አይመለከተኝም። እሱ ግን እጅ ሰው ሆኖ የልጆች አባት እኮ ነው። እዚህ መጥቷል። ሀብታም እንደሆነ ታውቂያለሽ አለ። ወደፊት ይጠቅመናል። ዛሬ አልግደለው። ይኸው አለ። አሳዘነኝ። አንተ ዛሬ ይህ ሰውዬ ካልዘረርክ ሞታል። እሺ ሳባለኝ የፖስት ፒን ነው። አዎ፣ እንደውም እርጉዝ እኮ ነው። በቃ ማለት ይሽ በቃ የእንቅልፍ ነው ላስተኛው። እና ስንት ተቀበልሽ? ይህ ምንድን ነው? ጠፈጠፍልሻል። ሚስቴ በአንተ አፍ የምትጠራ ሴት አይደለችም። ብሳይኒ ዊዝ ሚስ ምን አባህል ያልከው? ነቃ። ሚስቴ በአንተ ጥሩ የተዳዘመ ነበረ። ሲጀመር እኔ ከእሱ ጋር ንግግር አቁም ያለው የምሬ ነው። ምን ቀረበታ? ተዩ እንዴ! ደግ አደረግሽ። የእውነት የእውነቴን እኮ ነው የምልሽ። ኧረ እባክሽ ተይው በናሽ። እኔ ከእሱ ጋር ምን አደረገኝ በናሽ? እንደው ምን እንለያያለን? የምሬን እኮ ሳይ ጎበዝ፣ በጣም ጎበዝ። እውነት የእሱ ጥፋት ያንቺ ምንም ጥፋት የለብሽም። የእሱ ጥፋት ነው በቃ ሁሉ። አይ የእኔ ጥፋት ነው እባክሽን። ስልክ አላነሳ ምናምን ምናምን እያልኩት አልተመቸሽማ። በቃ ጊዜ የለሽም እንዴ? ካልተመቸሽ እንዴት ይሆናል? ያንቺ ጥፋት አይደለም። አይ እሱ ስላልተመቸኝ ሳይሆን ሌላ ሰው እያናገርኩ ስለነበረ ነው። እውነትሽ? ምን አደረግሽ አንቺ? ለጥናት ምናምን ነው አደለ ልጁን የፈለግሽው አይደል? አይ አሁን በቃ ከዛኛው ልጅ ጋር ቦይፍሬንዴ ሊሆን ደግ አረግሻ እንዴ? አሁንም እኮ የሱ ጥፋት ነው። ፈዘዘ፣ በጣም ፈዘዘ።
ስዋለ ሚሲ ሊቨርፑል ከተቀጣይናል ዛሬ። አረ ዩናይትድ ነው ዛሬ ማን? ያው ናቸው ባክ። የትኛው ነው ሚሲ? አረ ሚሲ እኮ PSG ነው ያለው ማን? ያው ናቸው ባክ። እቲ ተችላለ ሉካኩ ሉካኩ ጀግና። አረ ፖግባ ነው ማን? የምን ሉካኩ? ያው ነው ባክ። የሰፈር ስሙ ነው ፖግባ እኮ። ፖግባ አንተ ፖግባ እቲ በጁ ነው እኮ። ምንድነው እና ይችላል እንዴ ብቻ መንከት? የእጁ በራንዴ ወጣኩ ኮስ ነው እንዴ? ሆ ደሞ ያ ተጥቁሪ ለበሱ ለምን ሮማ ያጨቱት አይችልም እንዴ? ወይስ አሰልጣኝ ማለ ይገ? አራሱ ዳኛ ነው እኮ እኮ ወጨቱት ምን ችግር አለ? ዳኛ ነው አይጨቱም። አራስ ለእግዚአብሔር እቲ እቲ ኒማር አጥ ኒማር ገብቶበት ነበር። ረኒማ ኒማር ከመቹ ዲኖስ ከመን በረኛ ነው ይጣ ይጣ አይኔ እንዳይ ድሮኔ ኳስ ፍቅር አይገባችሁም እናንተ። ኦ አንቺ ዜና እንዳመልጠኝ ቀይር ይል ራሱ ጣቢያ እኮ ነው ይሄ። ሲያልቅ ነው ዜናም ጀምረው ይሁን እንግዲህ። ምን አልሰማሽኝም? ነው ተለክፈሻል። ናይ ደፍተሽ አለቅለቀሽ አምጪ እኮ ነው የምልሽ። እንኪ አምጪ አምጪ ማንዲ አምዳም ጨምርበት አቡ ዳም ጫዲ ከፋጁ እንጂ ተለክፈሽ ነው ዝቀጥ ወይ በሞትኩ እጅ ነካሽ ታጠቢ በሳሙና ሲያምራኝ ካሉት ቅጭጭ ነው ቀጫጫ ነው በቃ እንት ነው የሚመስለው ድሮም የውጪ ልጅ ነው የሚመስለው ላይክ ጥቁር አሜሪካዊ ነው የሚመስለው ቆንጆዬ ነበር እና ለኔ ደስ ይለኛል አይ ላይክ ሂም እና የሆነ ክራሽም ነበር ላይክ ደስ ይዝም ብለካላል የሆነ ክራሽ ነገር ነበር ወደለዋለሁ አሁን ዲፋርጊ ባናትሽ ሱሱኖኛል ታራንሽ ዲሪንጎ ነው ካፋርሽ ዘንድሮም እንደዚህ አይነት ሰዎች አሉ ፓርቱ ዘንድሮም ቴሌግራም ላይ 80ውንም ፕሮፋይል ፒክቸር የሚሞሉት ሰዎች አሉ ማለት የምር ከሁሉም ደግሞ ይብሱ አሉ በጣም የሚያስቸግሩ ማለት ነው ዘንድሮም በታክሲ ይሄደች ተሰልፋ እንጂ ተሰልፉ እንጂ ብላ ጻይን ተምብሏት ተሰልፋ ማለት ነው ልክ የሆነ ቪት ያዘው እንድሰልፍ አይ ነኮ በቪት መሄድ ወንድ ወንድ አይመስለኝ ምምትል ሴታለች በር በንም አለች እሱ የንትን ችግር ሳይሆን እንደ ኢትዮጵያን ችግር አለብን በታክሲ ይሄድን ቪትን መሰረብ ተፈር አይደለም እና እንደዛ የምትሉ ሰዎች እኔንም ጨምሮ ግን ምናችን እንደሚያምን ሌሎቹ ደግሞ አይፎን መግዛት ስለማይችል አይፎንን እንደማይወድ ፕሪቴንድ የሚያደርጉ ማለት ነው አይፎን ስልክ ነው እንዴ ያም ነገር የሚሉ ሌሎቹ ደግሞ ዘንድሮም አረላሽ የሚሉ ሰዎች አሉ እሱ ቃልኮ ባለፈው ድሮ በቃ ጥላ ነው የመጣ ነው ቃል ማለት ነው ሌሎቹ ደግሞ በቃ ሽልማቱን የሚወስዱት ማለት ነው የዛሬውን በጣም አሸናፊዎች አንድ ዘንድሮም ፌስቡክ የሚጠቀሙ ማለት ትልልቆ ነው ሳይሆን ወጣቶቹ ነው ፌስቡክ የሚጠቀሙ እየተጠቀሙ የሚፈይጣቀሙ ፈቅደንላቸዋል ግን ትዚላችኋል ድሮ ዊዝ ዶፒ ጋል ብሪዚ ምናምን ዚዚ ዙዙ ከልባቸው ስማቸው እንደዛ አድርገው የሚጠቀሙ ሰዎች አሉ ማለት ከልባቸው ፌስቡክ እንደዛ የሚጠቀሙ ሰዎች አሉ እና ዘንድሮም ስማቹ ዶፒ ሞፒ ምናምን ነገር አረማቹ እንደሚያማቹ እና ምንን ነበር አመመኛልከው አረ ድምጼ ብቻ ነው ያልታመመው ዶክተር ቆይስኪ excuse me እንደፈራሁት ኢንፌክሽን ነው በላይ ዞህ ትሞታል አንደሪ ነው አይፎን ቺዲ Anyways, Arlequin, Caramella, Banana, Putin. How? Anta? Kandum honu no? Jill. No, no, Anta? Kandum bazar tersere bolish. How? I'm dead, I'm dead. Ara United, Ara Basma, Sato. Medina, Ata? Ata, Ata, Ata. Medina, Machu. Abayu, enten, kwasi ya yo no? Kwasi no, Abayu, United, Chua Talo. የምን አባቋስ ሪሞቱን በመናባት ነው ሰርኳን ሰላቢ
አሁን ቶሎ በል ኢሳት አርግልኝ አሁን መልስ አልፈልግም እያየው ነው ባይ ያንኮራፋ እያየው ነው ተለኛል አራ ባይ በቀኔ ኳስሊ አልተኛውም እያየው ነው አንቀማላም ቀይረው ሻንቅላ ባሪያ ዴስፓሲቶ ቀይረው ኢሳት አርግልኝ ኢሳት አዎ እያየው ነው ስጥም አደንዛሽ ካለ እኔን አደነዘዘኛል ማለት ነው አልደነዘዝኩም እኔ ህዝብ እያየኝ ነው መደንዘዝ ማለት ከምን አንግል ነው ምንም አይነት መደንዘዝ የለውም ይሄ አብዛኛው ጫት ኦሮሚያ ክልል ላይ ነው አው ግን እንደው ቆይ እቺ በጣም ከባድ ናት ቡቤ ነይልኝ ነይልኛ ለፍቅር አምላክ ብለሽ ነይ ነይለት አው ነይለት ለፍቅር አምላክ ብለሽ ነይ ሃና እንዳለች ቆይ መጣው ቆይ ወሬ እንዳይባክን ቆይ ሃና ምን አለች አይ ይሄ ሰው ያበደ በጣም እንጂ እንዴ ገና ሃ ከማለት እኮ ነው የጣደው እንድስት ጥሎት የመጣው አቤቱ አረ ወንድ ልጅ ግን ዲሲ ዝረከረክ ደስ አይልም ታው አንተ ራስህ ለማን ነው ስማ በራቁት ሮጠ ይለ ስለኔ ጉዳይ ምን አገባ አንተ እኔ ምን አገባይ ለኔ ስትል ለምን በራቁት ማራቶን አትሮጥም እኔ እንደው ቻሃና መትባሏል ልጅ እንደው አንድ ቀን ባየዋት እረኛም ባየናት እንደው ቀላ እኔ ምፈራው ሃና ፓርት 4 ብሎ ደሞ እንዳይመጣ አንተ ደሞ የምን ነው እኔ ታሪክ ነው አልክ ሃይ ምንድነው እናንተ ካናቴ ላይ ማትወርዱት እንዴ ምን ነው ባንድ ነጠላ እናስቀድሳላችሁ ሄ ራስህ ጉማሪ ላፓት ዶስ በጥያቄያችሁ መሰረት ፒክአፕ ላይኖቹ ተመልሰዋል መንፈሱን you know what ላይ የተናረጋለን ታፕ ነው ወክተ ነው ምን መጣ ትረስት ሚ በግማሽ መንፈስ ያስፈልጋችኋል ፒክአፕ ላይን 1 ጸጋለም ይባሉ ቺኮች የምን ፊልም ማየት የምን መጫወት ኳስ አኔንም ማሪያ ላይ ካንቺ ጋር ማልከስከስ ፎላል ነው ምትሩ ፎላል ሁለተኛው ኤድ ፍረት ጠይቃል ኬኳ እከክ ነገር ነሽ እንዴት ላታለ ማን ሰተላ ፍቅረሽ የበላኝ ነው ሻፉ ነው ምትሩ ሻፉ እናላስ ወን ለሃይ ስኩል ሂስትሪ አስተማሪ የራሻ ሚሳኤል ሰው ጫራሽ ብለሻል አኔ ታጠቁት ወይታ ይገልሻል ሞክክ ነው ምትሩ ሞክክ ያው ሁላችሁም እንደምታውቁት ለቲክቶክ አዲስ ነኝ ቲክቶክ አይደል አጠቃቀም ጠፍቶብኝ በመከራ ነው እየለመድኩ ያለሁትና ተስብራቀለው ለሲኖ ማሉቴው ሞደር ፈልቀለው አንተ ምን ተከለ ምን ነው እንደምታስበር ለማየ እንት ነው ቲክቶክ ትሬንድ ነው ሌላ ነገር አይደለም አንተ ምን ይያልክ ምንድነው ምን ነው መስራለው ተሰበራቀለው ማለት ምንድነው የምትሰበር ቲክቶክ እየቀረስኩ ነው ሌላ ነገር አይደለም ይሄ እንት ነው እንባ ነው ማለት እንት ነው ቲክቶክ ነው ሌላ ነገር አይደለም ማየ አልገባኝ ምንድነው እንደ እባብ እንዲህ የምትለው ምንድነው ተሰበራቀለው ማለት ምንድነው የምትሰበረው ቆይ ምንድነው የምትሰበረው አንተ ዝምበል ቀማላም ቆረቆንዳራ ዝንጅብል ዝምበል ዴስፓሲቶ ውጣ እንደውም ተሰበራቀለለ ውጣ ኢንስታግራም የድረሱልኝ ጥሪዋን አቀረበች እነዚህ ወንበዴዎች ከዚህ ቀደም ፌስቡክን ይወረሩ ሲሆን አሁን ደግሞ ወደ ኢንስታግራም ፊታቸውን አዙረዋል ይሄ ጀማ ኢንስታግራምን ተቀላቀለ ማለት የሚፈጠረውን መገመት ከባድ አይደለም ይህች የምታዩት የዘመቻው ቀስቃሽና የቡድኑ መሪ ስትሆነ እስካሁን ወደ 17 የሚገመት ከዚህ የበለጡና እነዚህ መሳሰሉ ፎቶች ለቃለች ኢንስታግራም ጥሪዋን አቀረበች የዘመቻውን ጥሪ እስካሁን በደረሰኝ መረጃ መሰረት ይህ መታዩት ግለሰብ እንደ ሞዴልና እንደ ተወካይ ዋና አድርገው ሹመውታል ይህን ሸበርተኛ ቡድን ለመቋቋም ኢንስታግራም ጥሪዋን አቀረባለች የዘመቻውን ጥሪ በመቀላቀል ኢንስታግራምን እናድን ለመረጃዎቹ ሜጀር ጀነራል ጨጨብሳ ቦይ ነኝ ለበለጠ መረጃ ባዩ ላይ ይግቡ የኔን ኢንስታግራም አካውንት ፎሎ ያድርጉ ጨጨብሳ ቦይ
በር ለሌላቸው ትምህርት ቤቶቻችን ማሳሰቢያ፣ በበር በኩል መፎረፍ ስላልቻልን በጓሮ በኩል መሰላል እንድታዘጋጁልን በጥብቅ ማሳሰቢያ እንጠይቃለን። አለበለዚያ ተከስክሰን ማለቃችን ነው። ኦኬ ክላስ። እንዴ? ቲቸር አሁን እኮ እንግሊዝኛ ፔሪድ እኮ አይደለም ስፖርት ፔሪድ እኮ ነው። አውቃለሁ። አይ ነው ግን ስፖርት ቲቸራችሁን አናግሬው እሱ ፈቅዶልኛል እና በእሱ ፔሪድን ያስተምሬ ስፖርት ፔሪዳችሁ ደግሞ ለአርብ እንዲዛወርላችሁ ተነጋግረናል። ዛሬ ይህን ክላሱን እንድትማሩት ማለት ነው። አትጨማለቁ እንግዲህ እያንዳንድ ግንቢ ካልክ እዚህ አውጥቼ ይገርፋል። ታውቃላችሁ አይደለ? ስፖርት ቤሪን ነበር እኮ ቲቸር። ቆሻሻ አትጨማለቁ። ደርቲ ጆክስ ማዝ ምብረ ጨዋታ ማለት ነው። አንዱ ሼባ ነው እና በቃ ወጣት አገባ ማለት ነው። እና በሴክስ ጭራሽ አልታጣማሉ ማለት ነው። ከዛ ምን ያድርግ? አንድ ወጣት ቀጠረላታ ወጣት ከተራ በቃ ወጣቱ ይከካል ሼቦ ይተኛል አባት አቅፎ ማለት ነው። ስታረጃው ምናምኑም ይቆሚል ሁሉ ነገር። ከዛ የሆነ ጊዜ እንግዳ መጣ ማለት ነው። ቤት እንግዳ ከቻሳ አለ። ከዛ እንግዶች ሰላም አሉት። ሰላም አላችሁ ሼቦ። ከዛ እሷ ማነች ሲሉት እሷ ባለቤቴ ሚስቴ ነች ተዋውባታል። እሱስ ማን ነው ሲላ ምን ቢላቸው ጥሩ ነው ሼቡ? እሱማ ቁላይ አለች። ኪፋርጊ ባናትሽ ሱሱ ኖኛል ጣራንሽ ቲሪንጎ ነው ከንፈርሽ ዳስ ይላኛል ሲስምሽ ka